በደም በላብና በእንባ ጠብታ ቁጭት እልህና የሀገር ወለምታ ተቀይሯል ዛሬ በብርሃን ደስታ። ያሳለፍነው ዘመን አሰሱ ገሰሱ ብዙዎች ቢያስቡም ኢትዮጵያን ሊያፈርሱ ባንዳና ባዳዎች ድግስ ቢደግሱ ስንት ችግር ታልፎ ስንት አይነት ጋሬጣ ጦርነት፣ ኮሮና እንዲሁም አንበጣ የኢኮኖሚ ጫና የፈረንጆች ቁጣ ይሄ ሁሉ ችግር በጽናት ታለፈ በህብረት በመሆን ስማችን ገዘፈ። የአድዋው ገድል ዳግም ተደገመ በአባይ ወንዛችን ዓለም ተደመመ። ከተረጂነት ተላቀን እንድንሆን ምርታማ ከፍ ብለን እንድንታይ ሐሳባችን እንዲሰማ ህዳሴያችን ተመርቋል ወገን ቀጦ እንደሻማ። እንደ ዱላ ቅብብሎሽ ዘመናትን ቢያስቆጥርም በተጽዕኖ መሃል አልፈን መመረቁ ከቶ አልቀረም። የመሠረት ድንጋይ ጥለው ህዳሴውን ያስጀመሩ የተቃውሞ ሐሳቦችን ተደራድረው ቀየሩ። ይህን ደስታ ለመቋደስ ለመታደም ያልታደሉ ውለታቸው ማይዘነጋ ከመቃብር በታች ያሉ ምንም ጊዜ በልባችን ሲዘከሩ ይኖራሉ። ቀን ከሌሊት ስትሰሩ ላፍታም እንኳን ሳትሰለቹ ለህዳሴው ግድባችን በገንዘብም የረዳችሁ ዛሬ ፍሬ አፍርቷል ተመርቋል ግድባችሁ። ኢትዮጵያዬ ደስ ይበልሽ በልጆችሽ ኮራሽ ዛሬ የድህነት ታሪክሽን እርሹ በቃ ደግሞ ዛሬ ሌላ ታሪክ ሊሰራ ነው በህዝባችን። ከግድቡ ወደ ወደብ ተቀይሯል አጀንዳችን። ሊቀየር ነው ከናካቴው የድህነት ታሪካችን።